በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በኢየሱስ ክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ይባርካችሁ። እግዚአብሔር በብዙ ጸጋ በብዙ ደግነት በብዙ ምሕረት የሚያኖረን የሚኖራችሁ እግዚአብሔር ልጆች ፍጹም የሆነ ቸርነቱ በጎነቱ በሕይወት መታኖራችሁ ሁላችሁ ደምቆያችሁ ሁሉን የሚችል አምላክ መድኃኒት ኢየሱስ ክርስቶስ የኛ መድኃኒት የኛ ወዳጅ እኛን ብሎ መስቀል ላይ ራቆቱን በመስቀል ሞቶ ወዳን ይከፈለልን የተከፈለለት እጅ ባረገን ከሰማያዊ አባቱ ከአብና ከመንፈስ ቅዱስ ጋር ተመሰገነ ይሁን። እግዚአብሔር ልጆች በሐዋርያት ሥራ ምዕራፍ 28 ላይ ስለ ታላቁ ሐዋርያ ስለ ቅዱስ ጳውሎስ ወደ ሮም ጉዞ የተጻፈ ታሪክ አለ። የዚህ መጽሐፍ ጻፊ ሉቃስ ወንጌላዊው ነው። ምን ይላል? ምዕራፍ 28 ላይ በደና ከደረስን በኋላ በዛን ጊዜ ደሴቲቱ መላጥያ እንድትባል አወቅን። አረማውያን ወይም ያላመኑ ማለት ነው የሚያስገርም ቸርነት አደረጉልን። ዝናብ ስለሆነም ስለብርዱ ሰዓት አንደደው ሁላችንን ተቀበሉን። ጳውሎስ ግን ብዙ ጭራሮ አከማችቶ ወደ ሰዓት ሲጨምር እፉኝት ከሙቀቱ የተነሳ ወጣ እጁን ነደፈችው። አረማውያን እባብ እጁ ላይ ተንጠልጥላ ባዩ ጊዜ እርስ በርሳቸው ይህ ሰው በርግጥ ነፍሰ ገዳይ ነው፣ ከባህርም ስንኳ በደና ቢወጣ የእግዚአብሔር ፍርድ በሕይወት ይኖር ዘንድ አልተወም አሉ። እርሱ ግን እባቢቱን ወደ ሰዓት አራገፋት፣ አንዳችም አልጎዳችውም። እንግዲህ ይህንን አስገራሚ ታሪክ ነው የምንማርበት። አረማውያን ሲል እግዚአብሔር እንደሚያውቁ ደግሞ መለስ ብሎ ይናገራል። እግዚአብሔር የሚለው እነሱ አምላክ ያው ሰው በደመ ነፍሱም አምላክ እንዳለው ይረዳል ያውቃል። ግን ስለ አምላክ እውነት በወንጌል መረዳት በትክክል ያልተረዱ ግን አምላክ አለ ብለው የሚያምኑ ይህ የሚታይና የማይታየው ዓለም ሁኔታዎች ሁሉ በአምላክ ቁጥጥር ውስጥ ነው ብለው የሚያምኑ ሰዎች ናቸው። እንግዲህ አርማ የተባሉት ግን ክርስቲያኖች እንዲባሉ የሚያደርሳቸው የሚያበቃቸው ክርስቶስን በማመን የሚገኘው ትልቅ ስርዓት ያለው ኑሮ ገና ተካፋዮች ስላልነበሩ አረማውያን ብሎ ሉቃስ ጽፏቸዋል። እንግዲህ ለሰማችሁት ነው። ከከባድ የመርከብ ጉዞ ለህይወታቸው አስጊ ከነበረ የመርከብ ጉዞ በኋላ ነው እንግዲህ መላጥያ የምትባል ደሴት የደረሱት እና የተቀበሏቸው አረማውያን ሰዓት አንድደው ከፍተኛ ቅዝቃዜ ብርድ ነበርና የአውሮፓ እንደምታውቁት በቅዝቃዜ የታወቀ አህጉር ነው እና ያንን አንድደው ተቀብለዋቸዋል። ጭራሩ ውስጥ ወይም ደግሞ እሳቱን ማንደዳቸው አንድ ትልቅ ነገር ቢሆንም እሳት ማቂዎቹ ግን ደግሞ እሳት አቀጣጣዮችም አንድ ላይ ይሰራሉ ማለት ነው። ችቦ እሳቱ እንዳይጠፋ ችቦውን ወይም ደግሞ ጭራሩን እየሰበሰቡ ወደ እሳቱ መወርወር ባህል ነው። ሁላችንም አንዳንድ ቦታ እሳት ምንሞቅ ወይም ካምፋየር ወይም አንዳንድ ችቦ ስናበራ እየተጋገዝን ነው በእሳቱ የምንቆሰቁሰው። በዚህ ሁኔታ ጳውሎስም ተቀምጦ ማየት የወደደ አይመስልም። በባህሪው ጳውሎስ ተቀማጭ ሰው አይደለም። እና በቤተ ክርስቲያን ሶስት አይነት ሰዎች እንዳሉ በዚህ ታሪክ ውስጥ እናያለን። የመጀመሪያዎቹ ሰዎች ተቀማጮች ናቸው። ተቀማጮችና ሟቂዎች ናቸው። እነዚህ ተቀማጮችና ሟቂዎች አሁን በጳውሎስ ላይ የቀለዱት ናቸው፣ እንደውም የፈረዱበት ናቸው። ይሄ ነፍሰ ገዳይ ነው ያሉት። ነፍሰ ገዳይ ነው ያሉት እነሱ ተቀማጭ ስለሆኑ ነው። በሚሰሩት በሚተጉት መንፈሳዊውን ነገር በሚወዱ ቤተሰቦች ላይ የሚሳለቁ ክርስቲያኖች አሉ። እንደው መንፈሳዊውን ነገር በአጠቃላይ አቃቄር እያወጡለት የሚኖሩ ትክክል እንደሆኑ የሚሰማቸው ይህን በማድረጋቸው አንድ ቀን እንኳን እግዚአብሔርን የማይፈሩ ተቀማጭ ክርስቲያኖች ምድራችን ላይ ብዙ አሉ። ምንም ነገር የማይሰሩ ለመንፈሳዊ ህይወታቸው ምንም አይነት አስተዋጽኦ የማያደርጉ ምንም አይነት አስተዋጽኦ ቤተክርስቲያን የማይሄዱ
እንደው ኢትዮጵያ እንኳን መቼም በየመንገዱ የኔ ቤቴው ምንም ነዳውም ለስጦታ ይቀሰቅሳቸዋል። ሌላው ዓለም ደግሞ በሰለጠነው ዓለም ደግሞ ደሃ እንኳን የማግኘት እድል የሌላቸው መሰጥተው የማያውቁ ጸልየው የማያውቁ የሚኖሩት በአጋጣሚ የሚበሉት የሚጠጡት በአጋጣሚ ህይወትን በአጋጣሚ የሚመሩ በጣም እሳቱ ላይ እሳቱ ጥግ እግዚአብሔር ባነደደው ሰዓት በህይወት ሰዓት ውስጥ ዳት ተቀምጦ ይሞቃሉ። ምክንያቱም ይሄ ዓለም እግዚአብሔር የለኮሰው ሰዓት ነው። እና ሁላችንም ዙሪያውን ከበን ግማሻችን ሰዓቱን እናነዳለን፣ ግማሻችን ሰዓቱን ተቆሳለን፣ ግማሻችን ደግሞ ሰዓቱን እናጠፋለን። እና እነዚህ ሶስት ተቀማጮች አሉ። እነዚህ ተቀማጮች የመጀመሪያዎቹ ህይወት አላቸው፣ ስራ አላቸው፣ ትምህርት አላቸው፣ እውቀት አላቸው። በትነግሯቸው የሚገባቸው ሳይንስ ይገባቸዋል፣ ምህንድስና ይገባቸዋል፣ ህክምና ይገባቸዋል፣ ፖለቲክስ ይገባቸዋል። መንፈሳዊ ነገር ላይ ግን እዛ ሰዓት ጋር ግን አይገቡም፣ አይሳተፉም፣ እጃቸውን አይዘረጉም። እዛ ላይ ፍላጎትም የላቸው። አንዳንዶች ይጠቅማል ብለው አያስቡም። እንግዲህ በህይወት ሰዓት ላይ ዳር ተቀምጠው የሚተችዋሉ ገሚሶቹ የተዳርገው ጓደኞቻቸውን ይተቻሉ። ቤተክርስቲያን ደሳ ስትመጣ ባልየው ቲቪ እያየ ቁጭ ብሎ በቃ የሆነ ነገር ሳይናገራት ወደ መኝታ ክፍል ወደ ኪችን አትጋራናች ሴት እሷ ደርሳ ስትመጣ የሆነ ነገር ጣል ያደርግባታል። አንዳንዴ ሴቶችም ባሎቻቸው ባሽሙር ሊናገሩ ይችላሉ። እነሱ ቤት ተቀምጠው ባልየው ጎንበስ ቀና ሲል ሲመለከቱ በመንፈሳዊ ቤት እሳቱ ዳር ተቀምጡ እሳት ዋቂዎቹ አስተያየት ይሰጣሉ። ወጣቶች ወንድምና ወንድሞች ሆናችሁ አንደኛው በጣም ጠንካራ መንፈሳዊ ነገር ስታደርግ ወይም ሲያደርግ ስትመለከቱ ዝም ማትሏቸው ምትናገሯቸው አልጋ ላይ ተኝታችሁ በህይወታችሁ ውስጥ ምንም ነገር ለዛ ለመንፈሳዊ ነገር ምንም አስተዋጽኦ ሳይኖራችሁ ግን ከባድ ትችት የሚሰነዝሩ አሉ። እና እነዚህ አይነት ክርስቲያኖች አሉ። ግን እግዚአብሔር ያነደደውን ሰዓት ይሞቁታል። እንጀራ ይበላሉ፣ እንደ ሰው ይተነፍሳሉ፣ የደም ዝውውራቸው ጤነኛ ነው፣ አጥንቶቻቸው ስጋዎቻቸው ተሸክመው ይሄዳሉ። እግዚአብሔር በሰጣቸው እድል ፈንታ ይኖራሉ። ግን እግዚአብሔርና አምልኮ ስርዓቱን የሚተቹ ሰዓት ማቂዎች አሉ። አሁን እንዳያችሁት አደራችሁን በእነዚህ ሰዎች ሰልፍ ውስጥ እንዳትገኙ። ይህን ብትሰሙ ምናልባት ይህንን የመስማት እድል የሌላቸው ግን ይህን አይነት ባህሪ ያላቸውን ሰዎች እንዲሰሙ ማድረግ ይገባቸዋል። ሁለተኛዎቹ ደግሞ እሳት አጥፊዎች ናቸው። እሳቱ ሲነሳ እሳቱን የሚያጠፉ፣ እሳቱ እንዳይቀጣጠር የሚያደርጉ በጣም የከፉ ናቸው። እነዚህ እንቅፋት ነው የሚፈጥሩት። ለምሳሌ መንፈሳዊ ቤት ውስጥ ብታዩ መንፈሳዊ አገልግሎት እንዳይስፋፋ እሳቱን የሚያጠፉ ሰዎች አሉ። በቃ በሁሉም አቅጣጫ የቤተክርስቲያን መሪዎች ከሆኑ ድፍንፍን ነው የሚያደርጉት ወንጌሉንና አገልግሎቱን ማለት ነው። ሽባ ያደርጉታል አገልግሎቱን። ሲያምር ሲደምቅ ሲሳካ ሲከናወን ደስ የማይላቸው የመንፈሳዊ መሪዎች አሉ። እልልታው የሚያስጨንቃቸው አሉ። ጭብጨባው ሆታው ጭንቅ የሚላቸው አሉ። እግዚአብሔር ሲከብር በጣም የሚደነግጡ አሉ። እግዚአብሔር የሚያነደውን ሰዓት የሚያጠፉ እግዚአብሔር በቅደስ ውስጥ። ስለዚህ ዋና ስራቸው ይህንን ማጥፋት፣ ማደንዘዝ፣ መግደል የሆነላቸው መንፈሳዊ አገልጋዮች አሉ። ቤተሰብ ውስጥም ደግሞ እንደዚሁ መንፈሳዊ እሳት ያላቸው አሉ። የእነሱን ልብ ማድከም በክፉ ንግግር ወጣቶቹን፣ የሰንበት ተማሪዎቹን፣ የእግዚአብሔር ወዳጅ የሆነውን የቤተሰብ አካል ማጥቃት፣ ውስጥ ያለውን እሳት ማጥፋት፣ መተቸት፣ ማቃለል፣ ቤተክርስቲያን እንዳይሄድ መንፈሳዊውን ነገር እንዳያዳምጥ ከመንፈሳዊ ወንድሞች ጋር እንዳይገናኝ መዋጋት የቤተሰቡ ዋና ስራ ሆኖ የሚሰቃዩ ብዙ ወጣቶች አሉ። እሳቱን እያጠፉባቸው የሚቸገሩ የዚህ አካል ነበርኩኝ በወጣትነቴ። እኔም ይሄን በደንብ አውቀዋለሁ። ወደ መንፈሳዊ ቤት ስንሄድ የተከፈተብንን ጥቃትና ውጊያ ከቤተሰቦቻችን ልረሳው አልችልም። እሳቱ በባህሪው አይጠፋም እንጂ ሊያጠፉት በጣም ብዙ የሚሰሩ ዘመዶች፣ ቤተሰቦች አሉ። እና ይሄ ብቻ አይደለም፣ መንፈሳዊ ነገር ብቻ አይደለም። መልካም ሀሳብ ስታመጡ ሀገር የሚጠቅም ሰው የሚጠቅም
ምሰሩበትን ቦታ መሻሻል ሐሳብ ስታመጡ ያን ሰዓት ድርግም አድርጎ ማጠፉባችሁ ሰዓቱን ባይነድ እነሱ ሰዓት አያመጡ ማይጨሩም አያቀጣጥሉ ደሞ ያጠፉታል አይሰሩም አያሰሩም ምን እንደላቸው ያሰዎች አሉ። በእግዚአብሔር ቤት አይገቡም ማያስገቡም ነው። በስራ ቦታ ባለማዩ አዳባይ ደሞ አይሰሩም ማያሰሩም ናቸው። እና እነዚህ ሰዎች በአንነት ማጥፋት ነው ስራቸው ማጥፋት ነው። እና ሐሳብን ህልምን ተስፋን ጥንካሬን የሚያጠፉ አሉ። ለምን እሳቱ ይቀጣጣላል? ለምን ብርዱ ይጠፋል? ለምን ጨለማው ይበራል? የሚሉ ከነዚህ ካራማን የተሻለ ልብ የሌላቸው እነዚህ እንኳን እዚያርና ቆም የተባሉ ክርስቶስና ቆም የተባሉ አረማውያን የመላጥያ አረማውያን ከነበራቸው ልብ ያነሰ ይወረደ ድንጋይ ልብ ያላቸው እሳት አጥፊዎች አሉ። ጓደኞቻችሁ ሆነው ምታስባችሁን በጎ አስተባዎች ድርግም የሚያርጉባችሁ ካያምሯችሁ የሚያጣጥሉባችሁ እናንተ እኮ ያን አርጋችሁት ቢሆን ኑሮ የትደርሱ ነበር። ግን ያጣጣሉባችሁ ስንቱን ተዋችሁ ስንቱን አሳብ። ለዚህ ነው ህልሞቻችሁ ለሰዎች አትንገሩ የሚባል። ከእግዚአብሔር ጋር ተማክራችሁ ፈቃድ ጠይቃችሁ ወጡና ስሩ እንጂ ከሰው ጋር አትማከሩ ያጠፉባችኋል። አያችሁ እግሮቻችሁን ይይዛሉ ተከዛችሁን ይወጋሉ እንዳትሮጡ። እና መጥፎ ባልንጀሮች ማይመጥኗችሁ ባልንጀሮች አሏችሁ። የእናንተ ህል በመግደል ብቻ የሚኖሩ ትዳራችሁ ለማፍረስ የሚጥሩ ወራጆቻችሁ ግን የሚመስሉ አቅፈው የሚስሟችሁ ግን በጎን ደግሞ የሚሸጧችሁ አሉ። ሁሉም ጓደኛ አይደለም ግን አንዳንዶች እንደዚህ አሉ። የፍቅር ሰዓታችሁን የሚያጠፉባችሁ እነሱ ያጡትን ነገር እናንተም እንድታጡት የሚሰሩ ሰዎች አሉ። ሶስተኛዎቹ ደግሞ ሰዓቱን በደንብ የሚያነዱት ናቸው። ቀደም እንዳያችሁት ሐዋርያው ጳውሎስ ሰዓቱን እንዳይጠፋ ይሰራ ነበር። እየሰበሰበ ጭራሮ ይጨምር ነበር። ይንደድ በደንብ ይብራ በደንብ ይሙቅ በደንብ ይትቀም በደንብ ብሎ የሚሰሩ ደግሞ አሉ። በመንፈሳዊ ዓለም በዚህ ልክ የሚበረቱ ብርቱ አገልጋዮች አሉ። መነኮሳት ይሆናሉ፣ ጳጳሳት ይሆናሉ፣ ካህናት፣ ዲያቆናት፣ ሰንበት ተማሪዎች፣ ሰበካ ጉባኤ ተመራጮች፣ የቦርድ አባላት፣ ቤተክርስቲያኒቱ እንድትሻሻል የሚሰሩ አሉ። መንፈሳዊ ነገር ላይ በጣም እየተጉ ምን ልጨምር የሚል ሁሌ ህልማቸው ጠዋትም ማታ ምን ልጨምርና ላሳምር ብለው የሚያስቡ ጭራሮን ሰዓት ውስጥ እየጨመሩ የሚያነዱ አሉ። ባልንጀሮቻችሁ ሆነው በእናንተ ህይወት ውስጥ ምን ሊጨምርችሁ እንደሚችሉ የሚያስቡ እንደ እናት ልጅ የሚያስቡላችሁ ደግሞ ባልንጀሮች አሏችሁ አላችሁ። ውስጣችሁ ያለውን እሳት የሚያቀጣጥሉ ስትደክሙ የሚያበረቷችሁ እምነታችሁ ሲጠፋ እምነት የሚጨምሩላችሁ ተስፋ ስትቆርጡ ተስፋችሁን የሚያለመልሙላችሁ ጓደኞች ደግሞ አሏችሁ። እሳቱን ጭራሮ እሳቱ ሲጨምሩ የሚያነዱ ተስፋ የሚሰጧችሁ መንገድ የሚያሳዩአችሁ እንድትሻሻሉ እነሱ ያለፉባቸውን ቅዱስ ጥሩ መንገዶች እያሳዩ በር የሚከፍቱላችሁ ጓደኞች ባልንጀሮች አሏችሁ አላችሁ። በስራ ቦታም በመሰሩባቸው ቦታዎች ስራው እንዲሻሻል ካምፓኒው እንዲያድግ ቢዝነሱ በደንብ እንዲሰማ እንዲከናወን በደንብ የሚለፉ እውቀታቸውን የማይሰስቱ ሪሶርሳቸውን የሚያመጡ የሚሰጡ በጣም ጠንካራ ሰዎች አሉ። የሚያነዱ ፍቅር ህይወታቸውን የቀደሰላቸው ፍቅር ሁለተኛይቱ ፀሐይ ናት፣ ሁለተኛይቱ እሳት ነች። እነሱ ካሉ የሆነ ነገር አለ፣ መሆን አለ፣ መሰራት መከናወን አለ። እነሱ ካሉ እንደዚህ አይነት ሰዎች ደግሞ አሉ። ትዳራችሁን እንድትወዱት የሚያደርጓችሁ፣ ልጆቻችሁ እንድትወዱ የሚያደርጉ፣ ቤተሰቦቻችሁን፣ አማቾቻችሁን፣ ምራቶቻችሁን እንድትወዱ የሚመክሩ የፍቅር እሳት የሚያነዱባቸው ሰዎች አሉ። ሀገር እንድትወዱ የሚያደርጉ፣ ጥላችሁ እንዳትሰደዱ የሚያደርጉ፣ አሜሪካም ኑሩ፣ ኢትዮጵያም ኑሩ፣ ኤርትራም ኑሩ፣ ሀገር እንድትወዱ በቅልባቸው የሚሰሩላችሁ። ምክንያቱም ዓለም ያለው እዚህ ውስጥ ነው፣ አእምሯችን ውስጥ ነው። እኛ ውስጥ ነገር ሲበላሽ ሁሉ ዓለም ይበላሻል። አእምሯችን የሚደግፉ መንፈሳዊ እሳት አቀጣጣዮች ጓደኞች፣ ዘመዶች ይኖራችሁ ይሆናል። እንግዲህ እነዚህ ሶስተኛዎቹ ናቸው። እነዚህ ላይ ትንሽ ፈተና ይበዛል። ያው ቀድም ላይ ያያችሁት
ከተቀማጮቹ ካሽማጣጮቹ በላይ ካጥፊዎቹ በላይ ጨራሮን የሚጨምራውን እፉኝ ልትነድፎ መጣች ነው። ሁሌ እፉኝቱ እባብ ሊነድፎ ይፈልጋል እንዲህነቱ ወይም መሰናከል እንቅፋት ሊገጥሞ ይሞክራል ግን አይነድፎ ሞተው ብለው ነበረ ግን አራገፋት ነው የሚለው ሰዓቱ ላይ አራገፋት እንደ ዳፊዋን እፉኝት ወስሎ ሰዓቱ ላይ ጨመራት ነው የሚለው በፍጹም አይችሏቸው እንደዚህ አይነት ቀለባ ቀልብ ያላቸውን ሰዎች ማሸነፍ በጣም ከባድ ነው። ፍቅር ያለባቸውን ሰዎች ማሸነፍ ከባድ ነው። ቀና ልብ እግዚአብሔርን ሰዓት በውስጣቸው ተሸክሙ ሰዎች ማሸነፍ አይቻልም። በየትኛውም ቦታ በስራ ዓለም በዓለማዊ መድረክም በመንፈሳዊ ቦታ ከባድ ነው ከነሱ ጋር መታገል። እፉኝቷ ሰዓት ውስጥ ነው የሚጥሏት ብትነድፋቸው እንኳን ብትሞክር። ጠላት ላይ ድል ያላቸው ማሸነፍ ያላቸው እግዚአብሔር ሞገስና ድል የሰጣቸው ናቸው። የትኛውም ሆነ እንደሚገባችሁ እናንተ ታውቃላችሁ ወይስ ምን እየሰማችሁ እግዚአብሔር ልጆች በቤተክርስቲያንም በቤተሰብም በፖለቲካው ባለሙ መድረክ በፖለቲካው መድረክ በየትኛውም መድረክ ላይ እነዚህ ሶስት ሰዎች አሉ። ሁሌ የተሻለውን ሰው መሆን እንደሚገባ ሰምታችሁ በራሳችሁ በልባችሁ ውስጥ ትፈርዳላችሁ ትወስናላችሁ። የሰማኑ በልቦናችን ጻፍልን። እግዚአብሔር እናንተን ቤታችሁን ይባርክ መንፈስ ቅዱስ ይቀድሳችሁ ህይወታችሁን ይጠብቅ የልባችሁን መሻት ተፈምኑታችሁን በረከት ይፈጽምላችሁ ቤታችሁን ልጆቻችሁን ስራችሁን ትዳራችሁን መንገዳችሁን ሁሉ መግባት መውጣታችሁን ይጠብቅላችሁ። የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ገብረ ማርያም ነኝ። ትምህርቱን ወዳችሁ ቤተሰቦናችሁ ሰላም።